ቀኝ እጃችሁ ከፍ አድርጉ ልጸልይ ያስለቀሰሽ እድሜህን የበላ እድሜሽን የበላ በስጦታ የመጣ በቅናት የተደገመ ደጃችሁ ላይ ለአመታት የተቀመጠ እንደዛ መቃብሩ ደጃፍ እንደነበረ ድንጋይ ካንቺ ማዕፀን በር ላይ ካንቺ ደጃፍ ላይ ካንቺ ትዳር ላይ ካንተ ትዳር ላይ ላንተና ለመጨረሻ ዛሬ ይከባለላል አሁን ይከባለላል አሁን ይጠረጋል የሚቀጥለው 9 ወር እኔ ጋር ስትመጣ እንዲህ ይሆናል መስፍኔ ያ ነገር ተሳካትላለ ያ ነገር ተለቀቀትላለ የተያዘው ነገር ተፈታትለኛለ የተገደበው ነገር እኮ ተከፋፈተትለኛል እጅ ዘርጋ ከኔ ጋር እንጸልይ ደስታቸውን የሰረቀ ይሁልኝ መቆም አይችል እንደ ቀጠል ሲወርቆ ያለው ይሁልኝ ይሁልኝ በፎቶ ላይ ተደገመ በጸግሯ ላይ ተደገመ በልብሷ ላይ ተደገመ በስሟ ላይ የተደገመ ሁዳ መተት አይኔ ጥላ ጥላውጂ የእግዚአብሔር መንፈስ በኔ ላይ መጥቷል የእግዚአብሔር መንፈስ በኔ ላይ መጥቷል እርግማንን ስበር ብሎ ቀብቶኛል ጭንቀፋን ስበር ብሎ ቀብቶኛል ውጡ ካላችሁበት ልቀቅ ልቀቅ ቻቻቻቻቻቻቻቻ አካላቸውን አሳስሮ ያዘ መቆም አይችሉም አሁን አምጣቸው አምጣቸው ትነካለች ነገራው ይበላሻል ትነካለች አይሳካላትም ወደገ በኢየሱስም ተመታ ባሉና ጫነ ፍጥን አን ሁለት ሶስት ሩድነና ሉካት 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 ዲዮ ከርስ ነኝላ ትንታመታ ሰርካ 24 አመት 24 አመት 24 ሶስት ጊዜ ጩሁና በታላቅ ድምጽ ሂድ አን የቡዳ መንፈስ ለጌታ ለኢየሱስ ማና አንተ ደግምት ስንታመታ ሰርካ 23 አመት ታላቅ ድምጽ ሶስት ጊዜ ጩሁና ቹ አን የመጀረሻ አጨብጭቢ ለጌታ ለኢየሱስ አንቺ ቤት ሆስፒታልን የሚያነጋግር ሰፈሩን የሚያነጋግር ታምራት ይወለዳል ሳሙኤል ይወለዳል አዲስ ነገር ይሆናል በBethel TV YouTube ቻናል የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ Bethel TV World Wide YouTube ቻናልን ሰብስክራይብ በማድረግ የደውል ምልክት ይጫኑ Bethel TV ቻናል World Wide